ሁል ድፍረት ያይደለ ጉም የመጨበጥ የጎልማሳነት ወንም ያልሆነ የቅዱስ ሰዓት ጭረት ከሰማይ የተለኮሰበት ተጣጥፎ ያልተቀመጠ ስብእና ለመንግስቱ ማስፊያ የጠሪው ደወል የሰውየው መንፈስ ላይ እያንቃጀለ አላስተኛ ካለው አመታት ተቆጥረዋል። ሐዋርያው በርናባስ ቶማስ በመጀመሪያ ከእግዚአብሔር ቃል በማንበብ ይጀምራለሁ። መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ተቀበላላችሁ፣ በኢየሩሳሌም፣ በይሁዳ ሁሉ፣ በሰማርያ እስከ ምድርም ዳር ድረስ ምስክሮቼ ትሆናላችሁ በሚለው ቃል መሰረት አንድ ሰው ትክክለኛ የዚህን ቃል መስፈርት የሚያሟላ ሐዋርያው በርናባስን የሕይወት ታሪክ ምስክርነት ለመናገር ነው። በዚህ ዘመን እንዲህ የመሰሉ ሰዎች ደፍሮ እንዲህ በመሰለ ሚዲያ ላይ መናገር ከበድ ይላል። ግን በዚህ ቃል መሰረት ይህ ሰው እግዚአብሔር የባረከው ትክክለኛ ምስክር የሆነ ትክክለኛውን አገልግሎት ያሟላ ከ300 በላይ የሆኑ ቤተ ክርስቲያናትን የተከለ የዚህንም ቃል መስፈርት ያሟላ ሰው ስለሆነ በድፍረት ይህንን ምስክርነት እናገራለሁ። በመጀመሪያ እግዚአብሔር በዘመናት ሁሉ ሰዎች አሉት። በየጊዜው የየራሱ የሆኑ ሰዎች አሉት። በዘመናት መካከል ከተነሱት ሰዎች መካከል አንዱ ይሄ ሰው ስለሆነ ከሱ ቀደም ያሉትን በተለይም በችግር በጭንቅ ጊዜ ለጌታ አገልግሎት ከሰጡ ሰዎች መካከል ወደ ልቤ የመጡ ሁለት ሰዎችን በዚህ ታሪክ ውስጥ መናገር ፈልጋለሁ። ጌታ ኢየሱስ ክርስቶስ በሚያስፈልገው ጊዜ አገልግሎት የሰጡ ሰዎች አሉ። ለምሳሌ በብዙ መልኩ ያገለገሉት አሉ ጌታ በኖረበት ዘመን። ግን በሰላም ጊዜ ከሰጡት አገልግሎት ይልቅ በመከራ ጊዜ አገልግሎት የሰጡት ልብ የሚነኩ ሰዎች አሉ። ጌታ ኢየሱስ ክርስቶስ ከሞተ በኋላ ኒቆዲሞስ እና ዮሴፍ አርማትያስ በድን ስጋውን ለማገልገል መጡ። ይሄ መቼም በጣም የሚገርም አመለካከትና አስተሳሰብ ድርጊትም ነው። እነዚህ ሰዎች በጊዜው ጌታ የሞተውን ሰውነቱን ለማገልገል ነው የመጡት። የሞተ ሰው ማገልገል ምን ይፈይዳል? ሬሳ ነው፣ ተነስቶ ብትር አይመልስም። ግን እነዚህ እንደውም ባለስልጣናት ናቸው። ብዙ ዋጋ ከፍለው ወደ ጲላጦስ ቀርበው የጌታ ኢየሱስ ክርስቶስን ሙት ስጋ ለምነው ያስተናገዱ ናቸው በዘመኑ። እንግዲያው ብዙ ጌታ ኢየሱስ ክርስቶስ የጠቀማቸው ሰዎች አሉ። ክፍረታቸውን የሸፈነ ውሃን ወደ ወይን ጠጅ ለወጠላቸው 38 ዓመት በአልጋ ላይ የነበረ የተነሱ ጥቂቱን ብዙ አድርጎ ያበላቸው ብዙ ያገለገላቸው ሰዎች ኢብን እናቱ፣ እነዛ ሐዋርያት፣ እነዚህ ሁሉ ይህንን ጉዳይ አላሰቡት። በጊዜው ግን የጌታ ኢየሱስ ክርስቶስን በድን ስጋ ወስደው በመቃብር ውስጥ ያሳረፉ ሰዎች የጊዜው አገልጋዮች፣ እነዚህም በመጽሐፍ ቅዱስ ላይ በጣም የምናደንቃቸው ናቸው። ምን ለማለት ነው? እግዚአብሔር የጊዜ ሰዎች አሉት፣ የዘመናት ሰዎች አሉት። እና ወደ ሐዋርያው በርናባስ ስመለስ ይህ ሰው እግዚአብሔር በጊዜው ያዘጋጀው ሰው፣
ይህንን ሰው በኤልሻዳይ ቴሌቪዥን በጣም ብዙ ሰዎች በገጠር ውሃ ውስጥ በጣም በደፈረሰው ውሃ ውስጥ ሲያጠምቃቸው ነበረ። በጣም ብዙ ሰዎች ለብዙ ሰዎች በገበያም ላይ ሲሰብክ እነዚህ ነገሮችን ሲያደርግ አይቼዋለሁ። እና ይህ ሰው የጊዜው እግዚአብሔር የጠራው የዘመኑ ሐዋርያ ነው። ይህንን በእርግጠኝነት መናገር እችላለሁ፣ በድፍረት መናገር እችላለሁ። ምክንያቱም በዚህ ዙሪያ በአሁኑ ጊዜ ክራይቴሪያውን ሳያሟሉ ሳይሆኑ ነን የሚሉ ስላሉ፣ ይህ ሰው ግን ፍሬው የሚናገር ስለሆነ ያው በፍሬያቸው ታውቋቸዋላችሁ ስለሚለው ቃሉም ስለሚደግፈኝ የዚህ ሰው ፍሬ በጣም የሚናገር ነው። ጮክ ብሎም የሚናገር ነው። እግዚአብሔር የባረከው ሰው ነው። ቅንነቱ በጣም ብዙ ነገሮችን ነው በውስጡ ያየሁት። የማይመቹ ቦታዎች በፍጹም በአብዛኛው በከብት ነው ሲሄድ ያየሁት። በእግር በጣም በጭቃ በትልቅ ዶፍ ዝናቦች ላይ በዣንጥላ ተጠልሎ ወንጌል መስበክ፣ በዝናብ ላይ ህዝብን ማጥመቅ፣ ይሄ በጣም ትክክለኛው የወንጌል ስራ። እግዚአብሔር ይህንን ሰው ይባርከው። ሞዴል የሚሆን ነው። በዚህ ዘመን ላለን አገልጋዮች ሁሉ ትልቅ መልእክት ነው። ሰውየው ራሱ ትልቅ መልእክት ነው። ስትቀርቡትም አብራችሁም ስትሆኑ ትልቅ የፍቅር ሰው፣ ጌታ ኢየሱስ ክርስቶስን የሚገልጥ የሚናገር አካልና ሰውነት ያለው እግዚአብሔር የባረከው ሰው ሆኖ አይቼዋለሁ። ስለዚህ እንዲህ አይነት ሰዎችን እግዚአብሔር በምድራችን ላይ ያብዛልን። ይህንን ሰው እግዚአብሔር ይባርከው፣ ምድር ትባርከው፣ እኔ ባርከዋለሁ። እግዚአብሔር የተባረከ ይሁን። እግዚአብሔር እጅግ አድርጌ አመሰግናለሁ። ለእግዚአብሔር አለ ማንም የለም። ኢየሱስ ክርስቶስ ጌታ ነው። ፓስተራው ማን ያዘዋል ባላለሁ። የመገመስ በእናት አርሶ አለም አቀፍ አገልግሎት ዳይሬክተር ነኝ። እንደገና ደግሞ በኢትዮጵያ ወንጌላውያን ቤተክርስቲያናት ህብረት የማስተባበሩ ስራ በስፋት እሰራለሁ። እንደገና ደግሞ የአጋር ቤተ እምነቶች በኢትዮጵያ ወንጌላውያን ቤተክርስቲያናት ህብረት ስር ያሉ የ288 ቸርች አሉ። የእነሱ ደግሞ ሰብሳቢ ነኝ። እንደገና ደግሞ በቀጭኔ ወንጌላውያን ቤተክርስቲያናት ህብረት ደግሞ የቀጭኔ ወንጌላውያን ቤተክርስቲያናት የቦርድ ሰብሳቢ ነኝ። እግዚአብሔር እጅግ አድርጌ አመሰግናለሁ። እንግዲህ ስለ ወንድማችን ስለ አፖስትል ባርናባስ ለመናገር እና ስለሱ ደግሞ የህይወት ምስክርነት ለመስጠት ነው በዛሬ በመካከላቸው የተገኘሁት። እግዚአብሔርን ስለሱ እጅግ አድርጌ አመሰግናለሁ። ምክንያቱም ያየሁት እሱ በሚያገለግልበት ቦታ ላይ ሁሉ ሄጄ አይቻለሁ። በአገልግሎት መድረክ ላይ ተገናኝተናል። እሱ በሌላ በምስራቅ ሄደን በምዕራብ ሆነን ትላልቅ ስራዎችን የሰራ እግዚአብሔር ሰው ነው። አፖስትል ባርናባስ ቶማስ እንግዲህ ከ1986 ጀምሮ እስከ 2012 በስፋትና በርዝነት በመላው ኢትዮጵያና ከኢትዮጵያ ውጭ ትላልቅ ስራ እየሰራ ያለ እግዚአብሔር ሰው ነው። ትሁት ነው፣ አምብል ነው፣ ደከመ ሰለቸ ሳይል እነዚህን አገልግሎቶች ሁሉ ሲገለገልባቸው የነበሩት እንግዲህ በመኪና በትራንስፖርት የራሱን ባል መኪና የለውም መኪና በትራንስፖርት በባስ በአይሱዚ በፈረስ በበቅሎ እንግዲህ እዛው ዶክመንተሪ እንደምታዩት ተራራውን ሸንተረሩን ወንዙን አንዳንዴ ወንዝ እየሞላበት ጫካም ያደራለ ተራራ አንዳንዴ ባት እያቃታች ደግሞ እዛ ላይ የሚያሉባን የሚያሉበት ጊዜ አለ። የምግብ ችግርም አለ። እኔ በጣም ስለሱ ማመሰግነው ጌታ በየገጠሩ የሚሰጥን ምግብ የሚበላበትን ጨጓራውን እግዚአብሔር አስተካክሎ ፎክሱ ስለሰጠ እግዚአብሔር እጅግ እጅግ አድርጌ አመሰግናለሁ። መስለኝ የተኛ ጫካ ውስጥ የተኛ እንደገና ደግሞ
ብዙ እንደዚህ አይነት ሲ ሰዎች ምናፍባቸው ማህበረሰብ መካከሉ እየገባ የተጠሉት ማህበረሰብ እየገባ ላልደግ የወንጌል ስራ እየሰራ የወንጌል አርበኛ በመሆኑ እግዚአብሔር ይስጥሱ እጅጋርጊ አመሰግናለሁ። ጌታ አፖስትል ባርናባስ ቶማስ የመራት ያላት ቤተክርስቲያን በጣም የሚገርም ከስሙ ጀምሮ ራሱ በጣም ስትራይክ ነው የሚያደርገኝ። የቤተክርስቲያኗ ስም ኩርቤል የክብር ወንጌል ቤተክርስቲያን ራሱ በጣም ስትራይክ ያደርገኛልና ይህን ደግሞ ቪዥን የሰጠውን ላክ አምላካችንን እጅጋርጊ አመሰግናለሁ። እንግዲህ አፖስትል ባርናባስ ቶማስ የተወለደበት ሀገር ወይም ብሔሩ ቤንች ነው። እንግዲህ ከቤንች ነው ተነሳው። ከቤንች ተነስቶ አፖስትል ባርናባስ የሴቶች አባት ነው። የሁለት ሴቶች እና የአንድ ወንድ ልጅ አባት ነው። የቤተክርስቲያኑ ስም እንግዲህ ኩርቤል በጣም ደስ የሚለኝ የክብር ወንጌል ቤተክርስቲያን ፓወርፉል የሆነ ስም ያለው ቤተክርስቲያን ነው። እንደገናም ደግሞ በዚህ ከ1986 ጀምሮ እስከ 2014 ወንድማችን 380 ቸርቾችን ተክሏል። እነዚህ 380 ቸርቾች ደግሞ በተለያየ አቅጣጫ በተለያየ ቦታ ላይ በማይደፍሩ ቦታ ላይ በማይደፍሩ ሰዎች በሚያስገቡ በጦር ሰዎች የሚገቡበት በእነዛ መካከል ውስጥ ተበቅሎ በፈረስ ሄደ የተከላቸው ቸርቾች ናቸው። 380 ቸርቾች አዲስ አበባ ያሉ አሉ። አዲስ አበባ ዋናው ቸርች አለው ሄርፊሱ ቢኖር እነዚህ ቸርቾች ያሉበትን ብሔረሰቦች በቤንች በሜሊት በሸካ በሸንኮ በኮንሶ በዲዚ በቤሮ በመጀንግር በከፋ በደራሴ እና በአዲስ አበባ እነዚህ ቸርቾች እንግዲህ 380 ቸርቾች የተከሉት ስፔሻሊ በእነዚህ አሁን እነዚህን አገሮች አጋጭኋሉ። ቤንች ሜሊት ሸካና ሸኮ ኮንሶ እና ዲዚ መጀንግር ከፋ እና ቤሮ ነደራሼ በጣም ከባድ የሆኑ ቦታዎች ላይ ለትራንስፖርት መንገድ የማይመች ቦታ ለመኪና ለመግባት የማይመች ቦታ ለነዛ እነዚህ ያሉበት ቦታ ላይ መግባት የሚቻለው በፈረስና በእግሩ ነው። እና ወንድማችን በነዚህ አገልግሎት ላይ መጠነ ሰፊ አገልግሎት ይሰራል። ታላቁ ወንጌል ተልእኮ ተደራሽነት ወገኖች እስከ መጨረሻው ድረስ ዋጋ ከፍሎ በሞትና በሕይወት መካከል እያለፈ ትልቅ የወንጌል ስራ ይሰራል። የወንጌል አርበኛ ትክክለኛ አፖስትል ነው። ትክክለኛ ሐዋርያ ነው። እኔ ዛሬ እድሜም ስለማይፈቅድና እንዲያለም ማነው ትክክለኛ ሐዋርያ ማነው እንዲህ ማለትም አልፈልግም። ግን በዘመናት ደግሞ የምንዝናናበት ኦፊሱ ሊያስጠብቁት የሚችሉ እንደ ኦፊሱ ደግሞ ሰራተኞች ደግሞ እግዚአብሔር በስማቸው በተሰጣቸው ስም ላይ ስራ እየሰሩ ደግሞ ያሉ እንደ አፖስትል ባርናባስ ቶማስ ቅሪቶች ደግሞ ስላሉ እግዚአብሔር እጅጋርጊ አመሰግናለሁ። እንግዲህ በእነዚህ አይነት ፕሮግራሞች ላይ ይህን በተነስተፊ ፕሮግራም ሲያደርግ ትላንደ ችግሮች አካልሞታል። የራሱ እንኳን ቤት የለው፣ የራሱ እንኳን መኪና የለው። ወገኖች ትክክለኛ የወንጌልን ስራ መስራት የምትፈልጉ የግድ ወገኖች ፑልፒት ላይ መቆም አይደለም፣ ባላችሁበት ቦታ ላይ በላቲን አሜሪካ፣ በሮዝ አሜሪካ፣ በአውሮፓ፣ በአፍሪካ፣ በምስራቅ፣ በደቡብ ምስራቅ፣ በደቡብ ሰሜን ያላችሁ ሁሉ ወንድማችንም ወንድማችን ስክሪን ላይ በምታገኙት አድራሻ ላይ ወንድማችን ኮንታክት ማድረግ ትችላላችሁ። ምክንያቱም ቀጣይ በመላው ኢትዮጵያ ላይ ደግሞ በእነዚህ አራት ዓመታቶች እስከ አምስት ዓመታቶች ላይ ከአንድ ሺህ በላይ ቸርቾችን ለመትከል ነው ቪዥኑ እና ያለውና በዚህ ቪዥን ላይ ደግሞ ወገኖች ገንዘብ የወንጌል ክር ስለሆነ ከወንድማችን ጋር እንድትቆሙ በጌታ ፍቅር ጠይቃችኋለሁ። በእውነት ይህ ሰው አንድ ቀን ደከም አንድ ቀን ቸገር የሚሉ ባላቸው ሰምቼው አላውቅም እና ያን ሁሉ ስራ ሊሰራ ስለሆነ ስለሱ ወንድሜ ስለ ወንድሜ እግዚአብሔር እጅጋርጊ አመሰግናለሁ። እናም ኩርቤል የክብር ወንጌል ቤተክርስቲያን የኢትዮጵያ ወንጌላውያን ቤተክርስቲያናት ህብረት አጋር ቤተክርስቲያን አባል ነው። ከህብረቱ ጋር የሚሰራው ቀድሞ አባቶችን ያከብራል፣ ስርዓታቸውን ያከብራል፣ እንደገና ትውልድንም ያከብራል። በትውልድና በአባቶች መካከል ያለውን ደግሞ ጋፕ ጋፖች ደግሞ እነዚህ ክፍተቶች ለሚጠቡ ትልቅ ስራ እየሰራ ነው። ብዙዎች ብዙዎች ተቀብተዋል። ፓስተሩ ተቀብተዋል፣ ወንጌላውያን ተቀብተዋል። እሱ ላይ ስላስቀምጠው ዘጋ እግዚአብሔር በማስተማር ከተለያየ መጽሐፍ ስታስራ እንግዲህ ዶክመንተሪ እንዳያችሁት ወደዎች ተፈተዋል። በየከተማ እነዚህ አገር ላይ ያለ የመናፍስቱ ዓለሞች ከዛ አይቀር ፊት ለፊት የገጠመ ትላልቅ ስራ ሊሰራ ስለሆነ በእያንዳንዱ ቤት በሴብሄርቤሰብ ላይ በእያንዳንዳቸው የሚጠራ ትላልቅ መናፍስት አሰራራለ ያንኑ ከነሱ ጋር ሁሉ በማድረግ ትላልቅ ስራ ሰርቶ ከተማን በወንጌል ለማዳረስ ገጠር በወንጌል ለማዳረስ ደከመኝ ሰለቸኝ ማብሳይ ትላልቅ ስራ እየሰራ ያለ የእግዚአብሔር ስለሆነ ስለሆነ ስለሱ ብዙ መናገር አያስፈልግም። ዶክመንተሪውም ስላለ እኛም ደግሞ አባት ያየነውን የሰማነውን
የምናገረው በእውነት እንደማጭ አዝራደመታችን ይሰማል ብላችሁ ተላብስቱ ይባርካችሁ። ሰላም እና ጸጋ የጌታችን ኢየሱስ ክርስቶስ ባላታገነትና ምህረት ባለም ዙሪያ ያለው ለቅዱሳን ሁሉ ይሁን። እኔ ወንድማችሁ ሐዋርያ በርናባስ ነኝ። ወደዚህ ዛሬ የመጣሁበት ትልቁ የእግዚአብሔር አጀንዳ እግዚአብሔር ልጁን ወደ ምድር የላከበት ዋናው ኦብጀክት ሐሳቡን ይዤ ነው የመጣው። ያውም እግዚአብሔር ልጁን ወደ ምድር የላከው ለድሆች ወንጌል እንዲሰብክ፣ የተሰበሩት እንዲጠገን፣ የታጣሉት እንዲያነሳ ነው። ይሄ ነው ጌታ ኢየሱስ ክርስቶስ አገልግሎት መጨረሻ ለኛ ተጥቶ ይሄዳው። ስለዚህ የእግዚአብሔር ቃል እንዲህ ብሎ ይጀምራል። ለድሃው ቸርነት የሚያድርግ ለእግዚአብሔር ያበድራል፣ በጎነቱን መልሶ ይካፈላል ይላል። ይሄ ለድሆች ቸርነት ማድረግ ስጦታ የተሰጠው ለኛ ነው። እኛ ነን የእግዚአብሔር ልጆች፣ የፍቅር አባት ልጆች ነንና ፍቅር ማድረግ የሚገባን እኛ ነን። ማድላት ማድረግ ያለብን እኛ ነን እና አሁን ያገጠመን አንድ ነገር ሊታርክላችሁ በሰኔ ወር ወደዚህ ወደ ደቡብ ክፍላችን ሁለት ጎሳ ተጣልተው እርስ በራስ ያልቆ ነበርና የክልሉ መንግስት መጥቼ እንዳስታርክ ብለው ጥሪ ያደረገልኝ በመካከላቸው ስለማገለግል እነሱን እጄ አስታርቀን ሽፍቶችን ከመንግስት ጋር ተጋጭተውብን ካስታረቀን በኋላ ዶክተር አብይ ወደዛ መጣው የአየር ማረፊያ መስረት ድንጋይ እንደምትል ጭግኞችን ተከላ ጀምሮ እንደሚመጣ ሲባል እዛው እንዲቆይና እሳቸው እንዲቀበል ታብዬ እዛ ቆየው። ከሀገር ሽማግሌዎች ከሃይማኖት አባቶች ጋር ሆኜ አቀባበል አደረግነን። መስረት ድንጋይ ጣሉ፣ ችግኝም ማትከል ጀመረ። ልክ ችግኝ ለማትከል እኔም ችግኝ ይዤ የራሴን አሸራ በመሬት ላይ ልጣል ብዬ ይዤ ልክ ችግኝ ጉድጓዱን ስከት የእግዚአብሔር ድምፅ ወደኔ መሬትን እንዴት አለብሳላችሁ? ጥሩ ነው ግን መልከና ምሳሌ የሆኑ የሰው ልጆች ሜዳ ላይ ወርቋል ማቸነ ብሆን መታለሱ የምን ድምጽ ነበር የሰማው? ይሄ ድምጽ በጣም መራበሸኝ። ምንም አላልኩም፣ ወደ አዲስ አበባ መጣሁ። መጸለይ ጀመርኩ። የጸለይኩኝ ሳለ ጌታ መንፈስ ቅዱስ እንዴ ብሎ ተናገረኝ። መጸለይ ብቻ ሳይ መነሳት እንዳለበት ስናገር አገልግሎቶችም ያለውን በቤት ያለውን ሁሉ መሰብሰብ ጀመርን። በዛው ውስጥ እግዚአብሔር አንድን በተሰባ አስነሳና ባክ ይሄን አገልግሎት በአንተ በኩል እናድርግ፣ ይሄን ለድሆች አድርግልን ብለው ትንሽ ነገር ለገሱ። እሷ ላይ ጀመረን ብርድ ልብስ መግዛት ጀመረን። ከዛ በኋላ እየዞረን በየጎዳና ይሄን ነገር ማድረግ ጀመረን። እነዚህ ጥቂት ናቸው፣ ግን አሁን አደራ ሊላችሁ የሚፈልገው ጌታ ኢየሱስ ክርስቶስ ይመጣል። ሲመጣ የሚለን ነገር አለ። የማቴዎስ ወንጌል ምዕራፍ 25 ከቁጥር 30 እስከ 40 ያሉትን እንደ ቅዱሳን አንብቡ። ታርጄ አላለበሳችሁኝም፣ ተጠምጄ አላጠጣችሁኝም፣ ታስሬ አልጠየቃችሁኝም፣ ተሳድጄ አልተቀበላችሁኝም። እናንተ አመፀኞች ከዓለም ፍጥረት መጀመሪያ ወደ ተዘጋጀላችሁ ሂዱ ይላችኋል። ጻድቃንን ግን አለ ታርቤ አበልታችሁኛል፣ ተጠምጄ አጠጣችሁኛል፣ ታርጄ አለብሳችሁኛል። ስለዚህ እናንተ ወደ አባታችሁ ወደ አዘጋጀው ስፍራ ግቡ ብዬ ለብሩካን እናገራለሁ። እንዲህ ካለ በኋላ ጻድቃን ጌታ ሆይ ማቼ ተረበ፣ ማቼ ተጠምተ፣ ማቼ ታረዘ አየነና ይሉኛል። እኔ ደግሞ እዛ ምድር ላይ ታናናሽ ወንድሞች አሉኝ። ለሚያንሱ ወንድሞች ያደረጋችሁ እንደኔ ለእኔ እንዳደረጋችሁ ይቆጠራል አለኝ ይላል። ስለዚህ ቅዱሳን የሚያንሱ ሰዎች አሉ፣ መጠለያ የሌላቸው ምግብ የሌላቸው አሉ። አሁን በሀገራችን ላይ ጥሩ በጎ ስራ የተሰራ ነው። ቤት ያላቸው ቤት የታደሰላቸው ነው። መረት ያላቸው መንግስትም ሰውም ያያል። ቱቦ ስር ያሉትን የሚያይ ማን ነው? ጎዳና ላይ የወደቁትን የምናይ እኛ የእግዚአብሔር ልጆች ነን እና ይህን በጎ አገልግሎት ይህን ጽድቅ አገልግሎት አብራችሁ እንድትሆኑ አንድን ብርድ ልብስ በመግዛት ከዚህ ክርምት እንድናስመልጣቸው። ስለዚህ ምን ቴክኒክ መውሰድ ጀመርነን። ያለችን ሳንቲም ለብዙ ስልማት በቃ እነዚህ ብርድ ልብስ ወደሚሸጡ ሰዎች ሂደን ለምነናቸው ትንሽ ዲስካውንት አድርገው ባናደርስም በጣም አጣዳፊ የሆኑ ማጫቶችን ታያላችሁ፣ እዚህ ጋር አይነው መስውራን ታያላችሁ፣ ውንቸር ላይ የተቀመጠችን ታያላችሁ። የሚያሳዝን ነገር አለ እና ይህን እባካችሁ
በዚህ አገልግሎት ውስጥ እንድትሳተፉ በጌታ ፍቅር ልጠይቃችሁ ፈልጋለሁ። ጌታ ኢየሱስ ክርስቶስ ይባርካችሁ። ከእናንተ ጋዛ በኋላ የሚሆነው ደግሞ እንዲቀጥለው ቪዲዮ ያሩ ሀገር በእግዚአብሔር ፊት እንዲሁም በሕያዋንና በሙታን ሊፈርድ ባለው በክርስቶስ ኢየሱስ ፊት መገለጡንና መንግሥቱን በማሰብ ይህን አደራ ልሃለሁ፣ ቃሉን ስበክ። ጊዜው ቢመችም ባይመችም ዝግጁ ሁን። በታላቅ ትዕግሥትና በማስተማር አቅና፣ ገስጽ፣ አበረታታም። ሁለተኛ ጢሞቴዎስ ምዕራፍ 4 ከቁጥር 1 እስከ 2 ተነቧል። እውነተኛ ራእይ ፍሬ የሞላበት እርሻ ውስጥ ይከታል። ተናጣቂ ትውልድ ከድቅድቅ ጨለማ መንጥቆ የሚያስወጣ ክርስቶስን ከሰማይ ሰማያት ከክብሩ ያስወረደውንና የማትመጥነውን ምድር እንዲረግጣት ያስደረገውን የፍቅሩን ትኩሳት የሰዎችን ከሰይጣን ጋር ወደ ገሃነም ላለመቀላቀል የእግዚአብሔርን የስጦታውን ልክ ለመተንተን የተደረገ ኪዳን በቁጭት አልቀረም፣ ባላንጣን ኩም ሽሽ ያደረገ ገስግሷል። የሰው ሁሉ ነፍስ ረፍትን እንድታገኝ ናፋቂ ትውልድ ሆይ በልባቸው ውስጥ አመጽና ጥፋት በውስጣቸው ለሚስተጋባ ኃጢአት በተባለ ፈውስ በሌለው ቁስል ለተመቱና ያለ ክርስቶስ ባዶነት ለነገሰባቸው ጣፋጭነታችንና ብርሃንነታችን ከእንቅበታች አይሆን የሐዋርያው በርናባስን መልእክት እንጋራቸዋለን። ኢየሱስ ክርስቶስ የጌቶች ሁሉ ጌታ ነው። አሜን።